يا جيتاتشن يا يسوس كريستوس أغانا سلام لولا تشوميون كدوسان يتوددادشو ملك تيميدر ساتشو وندماتشو نبي يونين كترولاي تي في چانال كونة تنيو برهان بيتا كريستيان زاري انجدي داقمي ودن نانتا متتشان لو بطالي داقمو بعد سابانا بعد سابا زوريا يالاتشو ود بيتا كريستياناتشن متاتشو ساقان مكافل لمتشلو سووش زواتر اغود كساعت كأسر ساعت كول اسكا هولة ساعت كول رس እግዚአብሔር አምላክ በመካከላችን ድንቅና ታምራትን እየገለጠ ይገኛል የታመሙ እየተፈወሱ ጀምር ያባቴ መንፈስ ተመርከቱ እግዚአብሔር ኃይል ነው እንደሚሰራ ወራ ፓራ ምን ምን ነው ሲወደው በመክንያት ነው በተለያየ ጥያቄና እንቆቅልሽ ውስጥ ያሉ ሰዎች እግዚአብሔር አምላክ በትምብታዊ አገልግሎት ያጽናና ያበረታቸው የኔ ማለት እኮ ባይዘው የስምጥቁን ታካላችሁ ያቦበት ማንንስ ቤት በመንፈስ አንድ ስመለከታው ስርጉት ምትባል ሲጠቅም ኡ በኢየሱስ ስጣው ስርቤ ነበር አሁን የስርቤቱ ተቃራኒ ናንተ ምንድነው ስራን ፖሊስ አይ አለ ሰይጣን ምንስ አው አይ አለ ምንስ እግዚአብሔር መንፈስ 40 ምንጭ ከተማ ወሰደኝ ገና ወጣት ይያለ ሃይ ስኩል ላይ የእግዚአብሔር መንፈስ የሚፈልገውን ኤርሚያስ የሚባል ሰው ኤርሚያስ መረድ የሚባል ሰው ታካል አባቱ ተፈልጋለ እንዲሁም ደግሞ በተለያየ አጋንንት ስርዓት ውስጥ ሆኖ የሚመጡ ሰዎች እግዚአብሔር አምላክ የኢየሱስ ክርስቶስን ስም በመካከላችን ያከበረ ብዙዎች ከአጋንንት ስርዓት እየተፈቱ ደግሞ ከተለያየ በሽታዎች እየተፈወሱ ይገኛሉ ድግምት ድግምት ምን ታረጋለ ዲቦት ነው ፈልገው ሶስት ጊዜ ጮኸ ወደ ምትሄድበት ትሄዳለ ጀምር ወይ አንድ ወይ የማጨረሻ ወይ ታስ ጀምር የማጨረሻ እንግዲህ ፕሮግራማችን ዘውትር እሁድ ከሰዓት ከ10 ሰዓት ተኩል ጀምሮ በሁለት ክፍለን የምናደርግ ሲሆን ከመጀመሪያው የ10 ሰዓት ተኩል እስከ 12 ሰዓት ድረስ በተለይ ከሩቅ ለምትመጡና በተለያየ አይነት ኬዝ ውስጥ ሆናችሁ ለጸሎት ምትመጡ ሰዎች እኔ በአካል ተገኝቼ እጅ በመጫን የማገለግለው አገልግሎት ይሆናል ከመጀመሪያውን ከ10 ሰዓት ተኩል እስከ 12 ሰዓት ያለውን ፕሮግራም ከጨረስን በኋላ ደግሞ ሁለተኛውን ከ12 ሰዓት እስከ ምሽቱ 2 ሰዓት ተኩል ያለውን ፕሮግራም ደግሞ እንቀጥላለን ማለት ነው ስለዚህ በዚህ በነገርኳችሁ ሰዓት ቀደም ብላችሁ ከ10 ሰዓት ጀምሮ በቤተክርስቲያን አዳራሽ ውስጥ እየተገኛችሁ እግዚአብሔር በመካከላችን እየገለጠ ያለውን ጸጋ እንድትካፈሉ በጌታ ፍቅር ሁላችሁንም እጋብዛለሁ ይሄ መልእክት የሚደርሳችሁ በተለይ በአዲስ አበባና በአዲስ አበባ ዙሪያ ያላችሁ ቅዱሳን በተለያየ ሃይማኖት ውስጥ ያላችሁ ሰዎች ታማችሁ ተጨንቃችሁ ግራ ገብቷችሁ ባጋንንት ስርዓት ውስጥ አስራችሁ አትቀመጡ በእምነት በዚህ ፕሮግራም ላይ እንድትገኙ በጌታ ፍቅር ጠይቃለሁ እኔም በአካል ተገኝቼ በመጀመሪያው በሁለተኛው ዙር ፕሮግራም እጅ በመጫን አገለግላለሁ ማለት ነው አድራሻችን አሊቲ ከማረሚያው ጥቂት ከፍ እንዳሉ ሐሰን ቢዝነስ ግሩፕ ጀርባ ያገኙናል ያገልግሎቶችን ስልክ ቁጥር ከስር ታገኛላችሁ እየደወላችሁ መምጣት ትችላላችሁ በተለይ ከፊታችን የካቲት 12 ጀምሮ ዘወትር እሁድ ከሰዓት ከ10 ሰዓት ተኩል እስከ 2 ሰዓት ተኩል ድረስ አብረን የጌታን ጸጋ እንድናካፈል ሁላችሁንም ጥሪ አደርጋለሁ እግዚአብሔር አምላክ ይባርካችሁ ጸጋ ይብዛላችሁ